ብዙ ጊዜ በተለይ ሴቶችም ሆነ ወንዶች የፀጉር ጤናችንንና እድገቱን ለማስተካከል ብዙ ትኩረታችንን የምንሰጠው ከምንቀባቸው ወይም ከላይ ከምናደርጋቸው ትሪትመንቶች ጋር የተገናኘ ነው። ነገር ግን የስራቸውን ለማጠንከርና ለዘላቂነት ለውጣቸውን ለማየት ከአመጋገባችን ጋር የተገናኙ ለውጦችን ብናደርግ የተሻለ አስተዋጽኦ ያደርጋሉ። ከምን እንጀምራለን? ይሄ ቫይታሚን ኤ፣ ቫይታሚን ኢ እና ቫይታሚን ዲ ያላቸው ምግቦችን አብዝተን አለመመገብ ነው። እነዚህ ንጥረ ነገሮች ካያችኋቸው የሻምፖ እና የኮንዲሽነር ማሸጊያዎቹ ላይ ሪች ኢን ወይም ደግሞ ቫይታሚን ኤ ኢና ዲ በጣም በጥሩ ሁኔታ አላቸው ተብለው እንደውም ይታወቃሉ። ነገር ግን እነዚህ ንጥረ ነገሮችን መብላት ብንችል ሰውነታችን በጥሩ ሁኔታ ለሌሎች አገልግሎቶችም እንዲሁም ለፀጉር እድገትና የተሻለ ጥሩ ከለር እንዲኖረው መጠቀም ይቻላል ማለት ነው።